ሰላሞች ተከታታዮች እንዴት ናችሁ? ሁሉ ሰላም ነው? ዛሬ እንግዲህ ስለ አንድ ወርክ ዞን ስለሚባል ካምፓኒ አንዳንድ ብሪፍ ልሰጣችሁ ነው ያሰብኩት። ያ ካምፓኒ የተለያዩ ስራዎች ላይ ተሰማርቶ የሚገኝ ድርጅት ነው። እንግዲህ የተለያዩ ስራዎችን ይሰራል። እዚህ ላይ ፒዲኤፍ አለ፣ እሱን ሼር ላደርግላችሁ እችላለሁ። ሪል ስቴት ይሰራል፣ ዲጂታል ማርኬቲንግ ይሰራል፣ እንዲሁም የኦንላይን ንግድ ስራዎችን ይሰራል ማለት ነው። ክሪፕቶ ከረንሲ እንግዲህ ቤዝድ ያደረገ ኦንላይን ትሬዲንግ ስራ ነው የሚሰራው። የዛም አካል የሆነው እንግዲህ በእኛ ሀገር በቅርቡ ጀምሯል ማለት ነው። ብዙ ሰዎች እየተሳተፉበት ያለ ቢዝነስ ነው ባይ ዘ ወይ። እና ያን ጆይን ለማድረግ ደግሞ እዚህ ጋር ጀስት እናንተ የራሳችሁን ዩዘር ኔም እና አይዲ ፓስወርድ ክሬት በማድረግ መመዝገብ ትችላላችሁ። የምዝገባውን ፕሮሰስ ያው ፎሎ አፕ አድርጋችሁት ራሱ የሚመራችሁ ስለሆነ ጀስት ይህ ሊንክ በመጠቀም ሳይን አፕ ታደርጋላችሁ። የሚልክላችሁ ቬሪፊኬሽን ኮድ ይኖራል። እሱም ኢሜይላችሁ ላይ በመግባት ኮንፊርም ታደርጋላችሁ፣ ዘንድ ጆይን ታደርጋላችሁ ማለት ነው። ስትሬት ፎርዋርድ ስለሆነ ብዙም እንትን አልላችሁም፣ ግን ያው እናንተ እየተከታተላችሁት የከበዳችሁ ነገር ካለ በመሀል ኮሚኒኬት ማድረግ እንችላለን። ሶ ምንድን ነው ይሄ ጥቅሙ ወይም ደግሞ ምንድን ነው እንዴት ነው ዊዝድሮ ማድረገው? የአብዛኛው ሰው ጥያቄ ይሄ ነው። ምንድን ነው ዋና አላማው? እንግዲህ እንደ አንድ ምሳሌ ልጥቀስላችሁ እና እንግዲህ አሁን ከረንትሊ ያው ዲጂታል ማርኬቲንግ ብዙ በእኛ ሀገር የሰውም ኖውሃው አናሳ ነው። መንግስትም ያን ያለ ሪኮግናይዝ እያደረገው ስላልሆነ ሰው ይህንን ነገር አደብት ለማድረግ ይቸገራል። ግን ምንድን ነው ሀሳቡ? ለምሳሌ ዲጂታል ከረንሲ ወይም አንድ ስለ ቢትኮይን እንግዲህ አብዛኞቻችሁ ሰምታችኋል። አንድ ቢትኮይን እጃችሁ ላይ ቢኖርና ላይክ እንደ ሀርድ ከረንሲ ማለት ነው፣ በእጃችሁ የምንትነኩት እንደ ዶላር ቢሆንና ለምሳሌ ዛሬ የተወሰነ ቫሉ ይኖረዋል። ልክ የዛሬ ወር ወይም የዛሬ ሁለት ወር የሚኖረው ቫሉ ደግሞ ቫሪ ያደርጋል ወይም ይለያያል ራሱ። ሶ ዛሬ ለአንድ ሰው ቢትኮይንን ለምሳሌ ከረንት ላይ ወደ 43,000 የአሜሪካን ዶላር ነው አንድ ቢትኮይን። ሶ አንድ ቢትኮይን ቢኖረው አንድ ሰው እና የዛሬ ወር ደግሞ የዛ ቢትኮይን ዋጋ ሜቢ 50,000 የአሜሪካን ዶላር ቢገባ ያ ሰው ዛሬ አንድ ቢትኮይንን በገዛበት በ43,000 ብር ዶላር ገዝቶ የዛሬ ወር ደግሞ በ50,000 ዶላር ቢሸጠው 7,000 ብር ወይም 7,000 ዶላር ፕሮፊት አግኝቷል ማለት ነው፣ ከአንድ ቢትኮይን ላይ ማለት ነው። በእርግጥ አንድ ቢትኮይን ማግኘት ኢዚ አይደለም። ይሄ በቢትኮይን ለምሳሌ ያን ያስረዳችሁ። ግን እዚህ ወርክ ዞን ላይ የምንጠቀመው እኛ ዩኤስዲቲ የሚባል ዲጂታል ከረንሲ ነው። እሱም ያው ዘሞስት ስቴብል የሚባል እና ቮላታይል ያልሆነ ዲጂታል ከረንሲ ስለሆነ ኦልሞስት ሁልጊዜ ከዶላር ጋር ኩል ቫሊዩ ነው፣ ፓራላል ነው የሚጓዙት ማለት ዶላር ሲጨምር አብሮት ነው የሚጓዘው። ግን ዘሞስት ስቴብል የሚባል ዲጂታል ከረንሲ ስለሆነ ያው ሞር ኦፍ የምንጠቀመው እሱ ነው ማለት ነው። ስለዚህ አይዲያው ምንድን ነው? የዚህ ካምፓኒ ለምሳሌ ያንን ዩኤስዲቲ ዛሬ ላይ ከ30 ዶላር ጀምሮ ፓኬጆች አሉ እስከ 10,000 ዶላር። ሶ በዛ ሬንጅ ውስጥ የፈለግነውን ፓኬጅ እንገዛለን ዩኤስዲቲ ማለት ነው። ከዛ ዛሬ ላይ ያለው ቫሊዩ የተወሰነ አለ። ልክ የዛሬ እንዳልኳቸው የዛሬ ወር የዛሬ ሁለት ወር ደግሞ ነገሮች ወይም ቫሊዩ እየተቀየረ ስለሚሄድ ያኔ ፕሮፊታብል እየሆነ እንመጣለን ማለት ነው። ሌላው ግን ዋናው ነገር ምንድነው ካምፓኒው የሚሰጠው ፕሮፊት በቀን ኢንቨስት ያደረግነውን 1% ወይም የዛን እኛ ኢንቨስት ያደረግነው ለምሳሌ 30 ዶላር ኢንቨስት ብናደርግ በቀን 1% ያ ማለት 0.3 ዶላር ፕሮፊት እናገኛለን ማለት ነው። ሶ እንዴት ነው ይህንን ከረንሲ ደግሞ መሸጥና መለወጥ የምንችለው የሚለውን ደግሞ ላሳያችሁ። ዘሞስት ኢዚ ታስክ ነው። እንግዲህ እዚህ ጋር ማሳያችሁ ባይናንስ የሚባል ዌብሳይት ነው። ባይናንስ የሚባለው ዌብሳይት እንግዲህ በጣም ሂውጅ የሆነ የኦንላይን ትሬዲንግ የዲጂታል ትሬዲንግ ዌብሳይት ነው። እዚህ ላይ እንግዲህ ብዙ ሰዎች ይሻሻጣሉ፣ ይገዛሉ፣ ይሸጣሉ ማለት ነው። ፒር ቱ ፒር የሚባል አንድ ፕላትፎርም አለ ራሱን የቻለ። በቅርቡ ሀገራችንም በዚህ ካምፓኒ ውስጥ ሪኮግናይዝ ተደርጋ ያው ኢትዮጵያኖችም እርስ በርስ እንዲሸጡና እንዲገዙ ያን እድል ተመቻችቶላቸዋል።
ኦኬ ኔትወርክ ትንሽ ደካማ ስለሆነ ነው አሳያችኋለሁ። እሱን ምንድን ነው ያው ቅድም እንዳልኳችሁ ነው፣ ዛሬ ላይ የምትገዙትን ዲጂታል ከረንሲ ከተወሰነ ጊዜ በኋላ ደግሞ ያው ፕሮፊት አግኝታችሁበት መሸጥ ትፈልጋላችሁ። ና ያንን የምታደርጉበት አንድ ሚንስ ነው እንግዲህ ፒር ቱ ፒር ይባላል። እዚህ ጋር እንግዲህ እንደምታዩት ባይ እና ሴል የሚል ሁለት ኦፕሽኖች አሉት። ያው እዚህ ጋር መግዛት የፈለገ ሰው ባይ የሚለውን ይጫናል ማለት ነው። ደግሞ ከረንሲ ኖሮት መሸጥ የሚፈልግ ሰው ደግሞ ሴል የሚለውን ይጫናል ማለት ነው። ስለዚህ አንድ ሰው እዚህ ጋር መጥቶ ለምሳሌ መግዛት ቢፈልግ እዚህ ጋር እንግዲህ የተቀመጠለት ዋጋ አለ። ባይ ዘ ወይ አሁን መርጦ ነው መግዛት የሚችለው መፈለገው ዋጋ እዚህ ጋር እንደምታዩት 72 ብር ከ20 ሳንቲም አለ አንዷ ዩኤስዲቲ ማለት ነው። እዚህ ጋር መግዛት የሚቻለው ከ26000 ጀምሮ ነው ይላል፣ ከ5000 ጀምሮ ይላል፣ ከ500 ጀምሮ ይላል። እዚህ ጋር የተለያየ ሬንጆች አሉና እናንተ በፈለጋችሁት ከዚህ ውስጥ ሊስት አለ። የፈለጋችሁትም በዩኤስዲቲ ትሉታላችሁ ማለት ነው። እዚህ ጋር ደግሞ አከፋፈል ሲስተም አለ። ለምሳሌ ለዛ ሰው እንዴት ነው ብሩን ትራንስፈር የምታደርጉት? በኮሜርሻል ባንክ ነው። እዚህ ጋር አቢሲኒያም ተቀምጠዋል። እዚህ ጋር አቢሲኒያ እንደ ኦፕሽን አለ። እናንተ በተመቻችሁ ትንትላላችሁ ማለት ነው። እዚህ ጋር ደግሞ ሴል የሚል ሌላ አማራጭ አለ። እዚህ ጋር ደግሞ ምንድነው እናንተ ዩኤስዲቲ ኖሯችሁ መሸጥ ከፈለጋችሁ ለምሳሌ 5000 ብር የሚያወጣ ዩኤስዲቲ ቢኖራችሁ እዚህ ጋር ይሄ ሰው ቴስላ የሚባለው ሰው ከ5000 እስከ 86000 መግዛት ስለሚፈልግ እናንተ እዚያ በዚህ ሬንጅ ውስጥ ስለሆናችሁ በዚህ ሰው ትሸጡለታላችሁ ማለት ነው። ያን ያህል ኢዚ ነው እንግዲህ እኔ የሚመክራችሁ ያው ሞር ዩኤስዲቲን በያዛችሁ ቁጥር፣ ምክንያቱም ለፊውቸር ኢንፍሌሽኑ ማለት እንትን እያለ ስለሆነ የሚመጣው ዋጋው እየጨመረ ስለሆነ የሚመጣው የእነዚህ የዲጂታል ከረንሲዎች ፕሮፊታብል ነን ማለት ነው፣ ዘሞር በያዝን ቁጥር። ስለዚህ እንግዲህ በአጭሩ እንግዲህ ለማብራራት ሞክራለሁኝ። ትንሽ ውስብስብ ከሆነባችሁ እያንዳንዱን እንግዲህ በዲቴል በእናንተ ሪኩዌስት መሰረት ለመግለጽ ሞክራለሁኝ። ለጊዜው ግን ያው በዚህ ስታርታፕ ይሆናችኋል ብዬ አስባለሁ። አንዳንድ ግርታዎችን ክሊር ያደርግላችኋል ብዬ አስባለሁ። ሞር ያልገባችሁ ነገር ካለ ደግሞ ኢንቦክስ ማርኩልኝ፣ ኮሜንት ላይም ጻፉልኝ። መቻልኩት መጠን እንግዲህ እንተነላችኋለሁ ማለት ነው። ቴንኪዩ። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።